መላው አፍሪካ በቅኝ ገዢዎች ተይዟል። በአውሮፓውያን ስክራምብል ኦፍ አፍሪካ በሚባለውና በ1864 ዓመተ ምህረት በርሊን ላይ በተፈረመው አንድ ላይ ነን ብለው ለማሳየት እዚህ ካናዳ እንኳን እኛ ጋር ሊበራሎችና ኮንሰርቫቲቭዎች የሩሲያን ወረራ አንድ ላይ ሆነው ሲቃወሙ ነበር በ1930ዎቹ በዛሬው የዩናይትድ ኔሽን ከመፈጠሩ በፊት የነበረው የመጀመሪያው የዓለም መንግስታት ማህበር የሚባለው ወይም the League of Nations የሚባለው ድርጅት ከሁለተኛው ዓለም ጦርነት በኋላ ፈርሶ ነው ዩናይትድ ኔሽን የተቋቋመው። ሚስ ካልኩሌሽን በሀገራት መካከለ ነው ወይስ በአንድ ሀገር ውስጥ እርስ በርስ በፖለቲካ ፓርቲዎችም አለ? ለምሳሌ ኢትዮጵያ ውስጥ በ1967 ከታወጁ አዋጆችና እስካሁንም ጽኑ ሆኖ ካሉ አዋጆች መካከል አንዱ የከተማ ቦታና ትርፍ ቤትን ለህዝብ ያደረገው የሚባለው አዋጅ ነው። ያንን አዋጅ በአዋጅ ካልሻረ የትኛው የወያኔ መንግስት አልሻረው ለ30 አመት የጠቅላይ ሚኒስትር አብይ መንግስትም ያንን መቀየር ካስፈለገ በአዋጅ ነው ሊሻረው። በ1936 ኢትዮጵያ ሙሉ በሙሉ በፋሽስት ወረራ ስር ሆናለች። ምንም እንኳን ወረራው በኢትዮጵያውያን አርበኞች ተጋድሎ በአምስት አመት ተጋድሎ የተቀለበሰ ቢሆንም ኢትዮጵያ ሉዓላዊነቷ ተጥሷል ማለት ነው። ይሄ ሲፈጠር ቀዳማዊ ኃይለ ሥላሴ አባል ወደ ሆነችበት ሀገር ጄኔቫ ከተማ ሄደው አቤቱታ ለማሰማት ሄዱ ማለት ነው። እና ሲሄዱ ጠብቀው የነበረው የወቅቱ የተባበሩት የሊግ ኦፍ ኔሽን ማህበር አባላት ሀገራት ከጎናቸው ቆመው በጣሊያን ላይ ማዕቀብ ጥለው ኢትዮጵያ ጋር ልክ ዛሬ በዩክሬን ላይ ለዩክሬን እንደተደረገው አብረዋቸው አለን ሎት ሉዓላዊነቷ በመጣሷ ኢትዮጵያ እኛም ከጎኗ እንቆማለን እንዲሏቸው ነበር። ጤናስጥልን የተከበራችሁ የአዲስቅኝት አድማጭ ተመልካቾቻችን እንደምን ሰንብታችኋል? ዛሬ የምናወራው የጋራ ጸጥታ ወይም ኮሌክቲቭ ሴኩሪቲ ስለሚባለውና በተባበሩት መንግስታት ድርጅት ውስጥ አገራት እኩል በሚጋሩት ጉዳይ ላይ ሆናል። አዎ ጤናስጥልን የአዲስቅኝት ኒው ፐርስፔክቲቭ አድማጮች ተመልካቾች አንባቢዎች እንደምን ሰንብታችኋል? እንደተለመደው ሳምንታዊ የዜና ትንታኔያችን ይዘን መጥተናል። በአለማችን በጣም በርካታ ነገሮች በአጭር ጊዜ ውስጥ ተከናውነዋል። በተለይ ደግሞ ይሄ ሳምንት እጅግ ከባድ የሆኑ የዓለማችን በቅርብ ዘመን ውስጥ አስተናግዳቸው የማታውቁ ፈጣን ለውጦችን ያየችበት ሳምንት ነው እና ይህንን በተመለከተ አብረን ቆይታ እናደርጋለን። እናንተ ግን ዝግጅቶቻችንን እየተከታተላችሁ ላይክ በማድረግ አስተያየቶቻችሁን በአስተያየት መስጫችን ላይ በተለይ ዩቲዩብ ላይ ገብታችሁ የዩቲዩብ አስተያየት መስጫ ላይ አስተያየቶቻችሁን በማስፈር ኮሜንታችሁና ላይካችሁን ለዩቲዩብ ገጻችን ብዙ ጊዜ ከፌስቡክ ገጻችን ላይ ነው ላይክም ሼርም ሰብስክራይብ ለማድረግ የሚሞክሩት አድማጮቻችን ብዙዎቹ አስተያየቶች እንደጻፉልን ነገር ግን ማድረግ ያለባችሁ ለማሳሰብ ምንወደው ዩቲዩብ ገጻችን ላይ ገብታችሁ ኒው ፐርስፔክቲቭ አዲስቅኝት ብላችሁ ሊንኩ ከከፈተላችሁ በኋላ ዩቲዩብ ላይ ነው አስተያየቶቻችሁንም ላይኩንም ማድረግ ያለባችሁ። ፌስቡክ ላይ የምትሰጡን ላይክና ኮሜንት እንደተጠበቀ ሆኖ